ተምረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በሰላም በጤና አደረሳችሁ። የዛሬው ዕለት እንግዲህ የከተራ ዕለት ነው። ይሄንንም የከተራ ዕለት እኛ ከዚህ ከመንበረ ፓትርያርክ 5 ኪሎ ቅድስተ ቅዱሳን ቅድስተ ማርያም ገዳም ተነስተን ወደ ጃን ሜዳ የምናደርገውን ጉዞ እናስቃኛችኋለን። ይህ ፕሮግራም ሁሌም በየሳምንቱ በሆተ ጥበብ የሚቀርብላችሁ ሲሆን የተለያዩ ዝግጅቶችን ወደ እናንተ እናደርሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በድጋሚ መልካም በዓል እንኳን አደረሳችሁ። ተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት የከተራ በዓልን ምክንያት በማድረግ በዚህ በ5 ኪሎ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ታቦተ ሕጉን ይዘን ለመውጣት እንገኛለን። እንግዲህ ካጠገቤ ቀሲስ ይገኛሉ። እሳቸውን አንዳንድ ጥያቄዎችን እጠይቃለሁ። አብራችሁን ሁኑ። ቀሲስ እንኳን አደረሰዎት። እንኳን አብሮ አደረሰ። እንግዲህ የዛሬው ዕለት የከተራ በዓል ነው። የከተራ ዕለት ምንድነው? እንዲሁም ደግሞ በዚህ በዛሬው ዕለትና በዋናው የጥምቀት ዕለት የሚባሉ የዜማዎቹ ልዩነቱ ማህሌቱ ስርዓትስ ምን ይመስላል? እሺ እንግዲህ ዛሬ ከተራ በመባል ይታወቃል። ከተራ ማለት እንግዲህ ቃሉ ከተረ ወይም ደግሞ ከለለ አንድ አደረገ የሚለውን ነገር ይሰጣናል። ምክንያቱም ከተራ ማለት ውሃውን አንድ ላይ ከተሮ ከዛ በኋላ ባለ ጥምቀቱን በማክበር ያን የተከተረውን ውሃ ባርኮ ቀድሶ ምእመናን በረከት የሚያገኙበት ባዶ የሚታሰብበት በተለይ ጌታችን መድኃኒተ ኢየሱስ በዛ በማዮርዳኖስ የተጠመቀበትን ያንን ለማሰብ ይህ ስርዓት የሚሰራበት ስለሆነና ታቦታቱ ከመንበራቸው ይህ ውሃው ወደ ተከተረበት ቦታ የሚሰበሰቡበት በዓል ስለሆነ እንግዲህ ከተራ ይባላል ማለት ነው። በርግጥ በጥንቱ አሁን በአራተኛው መቶ ክፍለ ዘመን ጠዋት መተው ማታ የሚመለሱበት ነበር። ነገር ግን ኋላ አጼ ዘርዓ ያዕቆብ ታቦታቱ ወጥተው ከዛ በዛ በጥምቀት ከተራ ቦታ አድረው ማህሌቱ ቅዳሴው ጸሎቱ ሁሉ ተደርጎ በማግስቱ እንዲገቡ ስለታወጀና ይሰራ ስለተሰራ በዚህ አይነት መንገድ እንግዲህ ከዘመናት ጀምሮ ሲከናወን የነበረ ስርዓት ነው ማለት ነው። እንግዲህ ሌላውም ደግሞ ምናልባት ታቦቱ ተነስቶ ወደዚህ ሲመጣ ምእመናኑ፣ ካህናቱ፣ ሰንበት ተማሪዎቹ ሁሉ ታቦቱን ከበው አጅበው መምጣታቸውም ያው በዚሁ እንደሚበየን አባቶች ይናገራሉና ዋናው የከተራ የሚባለው የጥምቀት ዋዜማ ያ ውሃው ተከትሮ ጥምቀተ ባህር ተዘጋጅቶ ታቦቱ የሚያርፍበት በአሉ የሚከበርበት ስርዓት ከተራ ተብሎ ይታሰባል ማለት ነው። ዋናው ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ሆኖ በዮሐንስ እጅ የተጠመቀበትን በዓል የምናከብርበት የታቦታቱም ጉዞ ይህንኑ የሚመሰክር የሚያስተምር ነው ማለት ነው። ምክንያቱም ታቦታቱ ከመንበራቸው ተነስተው ወደ ከተራ ወደ ጥምቀተ ባህር መምጣታቸው ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወደ ዮሐንስ ዘንድ የተጓዘውን ጉዞ ነው የሚያሳየው ማለት ነው። ስለዚህ ታቦቱ ኢየሱስ ክርስቶስ ነው ሪፕረዘንት የሚያደርገው በሱ ውስጥ ያደረው እሱ ስለሆነ ከዛ በኋላ ካህናቱ፣ ምእመናኑ፣ ሰንበት ተማሪዎቹ ደግሞ ያው እሱን ተከትለው ሲመላለሱ የነበሩትን ህዝቦች ምእመናንን ሁሉ ያመለክታል ማለት ነው። መልካም እግዚአብሔር ይስጥልን ቀሲስ። ሌላው ደግሞ ይሄ የከተራ በዓል ለምን በአስር እንዲውል ተደረገ? ቀናቱ መለያየቱስ ምንድነው? ያላቸው ሚስጥራቸው ምንድነው? እሱ ሁልጊዜ በቤተክርስቲያናችን ስርዓት ያው ዋዜማ ከበዓሉ በፊት ነው የሚደረገው። ምክንያቱም በዓሉ ወደፊት ስለሆነ የሚታሰበው ማለት ነው። ስለዚህ ጥምቀትን ለማክበር ስለዚህ በዋዜማው
ነው ማለት ታውታቱ ወጥተው የሚገቡት ምክንያቱም 12 ካለፈ በኋላ ወደ ነገ ስለሚቆጠር ለሊቱን የሚደረገው ማሃሌቱ ቅዳሴው አገልግሎቱ ሁሉ የነገውን በዓል ጥምቀትን የሚያበስር ያንን የሚያስተምር ስለሆነ ማለት ነው። ስለዚህ ታቦታቱ ሲመጡ ሆረ ኢየሱስ እንገሊላ ሀበ ዮርዳኖስ እየተባለ እየተዘመረ ክርስቶስን ወደዚህ መምጣት ከዛ በኋላ እንግዲህ ለከዛ ሲደረስ ደግሞ እንግዲህ እንደዚሁ የጌታን ጉዞ በዮርዳኖስ መሃል ቆሞ መጠመቁን በዚያ ላይ መንፈስ ቅዱስ ባናቱ ላይ እንዳደረ አበደመና የሞደ ልጅ ይሄ ነው ያለ እንደመሰከረ እነዚህን ሁሉ የሚተነትኑ ምዝማሬው ማህሌቱ አገልግሎቱ በሙሉ ይሄንኑ የሚያንጸባርቅ ነው። የቤተክርስቲያን ትምህርት መዝሙሩ አጠቃላይ ወንጌሉ የሚነበቡት ታምራቶቹ ሁሉ የሚያበስሩት በዓሉን እለቱን ያንን ነው ሚስጥሩን የሚተርጉሙ ማለት ነው። ምክንያቱም አባቶች በደንብ አድርገው አጋምደውታል ትንቢቱን ከወንጌል ጋር ዝማሬው ከዜማ ጋር አጠቃላይ ትምርቱን በደንብ አድርገው ስላዋሃዱ ስላዘጋጁት በጣም ልዩ ነው። በተለይ ቅዱስ ያሬድ የኢትዮጵያዊ ሊቅ በእውነት ይሄንን እግዚአብሔር የሚመሰገንበትን ዜማ በመንፈስ ቅዱስ ተገልጾለት ለቤተክርስቲያናችን ትልቅ ለክብር ለሀገር ክብር ለአጠቃላይ ለመንፈስ ያገልግሎት ትልቅ ጣመን እዛ የሰጠው ቅዱስ ያሬድ በእውነት በዓሉን የበለጠ እንዲደምቅ አድርጎታል ማለት ነው። ስለዚህ ዝማሬው ያሬዳዊ ነው፣ ቅዳሴው ያሬዳዊ ነው። ሌሊቱን ሲዘመር ሲመረገድ ሲመሰጠር የሚያድረው ማህሌቱ ሁሉ ያሬዳዊ ነው ማለት ነው። እነዛ ቃላቶቹ በሙሉ የማህሌቱ የዝማሬዎቹ ቃላት በሙሉ እለቱን የሚሰብኩ ናቸው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ መምጣቱን፣ በማየ ዮርዳኖስ መጠመቁን፣ በዮሐንስ እጅ መጠመቁን፣ ትህትናን ማሳየቱን፣ እንደገናም ደግሞ ክብሩን መግለጹን፣ የስላሴዎች የተገለጹበት የአንድነት የሶስትነት ምስጢር የታየበት ታላቅ እለት ነው ማለት ነው ጥምቀትና። ስለዚህ እነዚህ ሁሉ የሚዘከሩበት ነው። ጥምቀት በማግስቱ ጌታ በትክክል ያው የተጠመቀበት በዓሉ የሚታሰበበት ለ ስለሆነ እንግዲህ ያነለታ ያው በዓሉ ተከብሮ ከቅዳሴ በኋላ ታቦታቱ ወደ የመንበራቸው ይገባሉ ማለት ነው። እና እንግዲህ ያው በዋዜማ የሚጀምረው ሁሉ ግዜ በዓል ከዋዜማ ስለሚጀምር ይሄ ቤተክርስቲያናችን ስርዓት ትውፊትም ስለሆነ ነው ማለት ነው። እግዚአብሔር ይስጥልን ቀሲስ፣ እጅግ አድርገን እናመሰግናለን። መልካም በዓል ይሁንልዎት። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ሳምንታዊ የሆነው የሆህተ ጥበብ መርሃ ግብራችን ነው። እንግዲህ ታቦተ ሕጉ ከመንበረ ክብሩ ተነስቷል። እኛም እንግዲህ ታቦታቱን በማጀ ወደ ጃንሜዳ እናመራለን። በጉዟችን እዛም ጃንሜዳ በመድረስ ደግሞ የምናገኛቸውን ነገሮች በሙሉ ወደ እናንተ የምናደርስ የምናስቃኛችሁ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ፣ አብራችሁን ሁኑ። በድጋሚ መልካም በዓል። እንግዲህ የዛሬው ዕለት በቅድስት ቤተ ክርስቲያን አጠራር የራሱ የሆነ ስም አለው። ምን ተብሎ ይጠራል? የዛሬው ዕለት ከተራ የከተራ በዓል። አዎ፣ የነገ ደግሞ ጥምቀቱ የጥምቀት በዓል የምናከብርበት በመላ በዚህ አጋጣሚ በመላው ዓለም ያላችሁ ኦርቶዶክሳውያን በሙሉ እንኳን ለከተራው ነገ ደግሞ ለጥምቀቱ አደረሳችሁ። እንኳን አብሮ አደረሰን። እናመሰግናለን። እዚህ ቦታ ጥምቀትን ስታከብሪ ምን ያህል ጊዜ ሆኖሻል? ኦ በጣም እዚሁ ተወልጄ ነው ያደግኩት። በጣም ረጅም ጊዜ በቃ ከውልደት እስከ እድገቴ ማለት ነው። ስለዚህ የሚዘመሩ የጥምቀት መዝሙራትን ታውቂያቸዋለሽ ሁሉንም ማለት ነው? አዎ በጥቂቱ አውቃቸዋለሁ። መልካም። ጥምቀትን ስታከብሪ አብረሽ በዝማሬ ከዘማሪያኖች ጋር በመሆን ነው የምታከብሪው? አዎ እኛ ቅድስተ ማርያም አገልጋይ ነኝ፣ መዘምራን ሳይሆን አገልጋይ። ተወልጄ ያደግኩት 5 ኪሎ ቅድስተ ማርያም። በጣም እንወዳት እናታችን ቅድስተ ማርያም ሳ ደግሞ በጣም መወዳት እናቴ አክስቴ ያሳደገች። ስለዚህ ይህንን በዓል አብራችሁ በምትወዱት ደብር በምትወጁ ቤተሰብ ተከበሽ እያከበርሽ ነው። በጣም በጣም በደስታ በጣም መልካም። ከዚህ ቀጥሎ አንድ አጠር ያለ መዝሙር እልልሽና ትጨርሸዋለሽ። ከጨረሸው ትሸለሚያለሽ ማለት ነው። ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ ወረደ ወልድ
ያግዥኝ ሰማያት ወስተመት ማቃት ሰማያት ወስተመት ማቃት ተባብራችሁ ወደም ዘምራችሁታል ቃልዮት ያሰማልን የማህበረ ቅዱሳን እንግዲህ የዩቲዩብ ቻናል አለው የራሱ ቻናል የተለያዩ መዝሙራት በተለያዩ ቋንቋዎች የሚተላለፍበት ነው ዜማው ጥበብ ይባላል ይሄን ሰብስክራይብ አድርጉ ሽልማታቸው እናመጣለን መታሰላልፉት መልእክት ካለ ያው እንግዲህ እንኳን አደረሰን ለሀገራችን ሰላም ለህዝባችን ፍቅርና አንድነትን መጪው ዘመን ሁሉ በሚቀጥለው አመት ደግሞ ከዚህ የበለጠ ተሰብስበን በሰላም ወተን በሰላም እንገባበት በሰላም ተኝተን በሰላም እንነቃበት ቤተክርስቲያናችንም ደግሞ አንድነቷ የሚጠነክርበት ህዝበ ክርስቲያኑ የሚደሰትበት ዘመን ያርግልን አሜን እኔ ደግሞ ያው ሀገራችን ሰላም ሆኖ በቃ ኦርቶዶክስ ታምናና ተፈርታ በእውነት ተፈርታና ታምና ሳንለያይ ለአመት በሰላም እንዲያደርሰን ጸልያለሁ እግዚአብሔር ይስጥልን ከርሞ በሰላም ያደርሰን መልካም በዓል በድጋሜ አሜን እንኳን አብሮ አደረሰን እናመሰግናለን እግዚአብሔር ያክብርልን ኑሩልን በጣም ነው የምንወዳችሁ ማህበረ ቅዱሳንን በቃ በጣም ነው የምንወደው በጣም እግዚአብሔር በእድሜ በጤና በጸጋ ያኑርልን አንቺም ተባረኪ እሺ እናመሰግናለን መልካም በዓል ጌታችን ለመዳንታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ እንኳን አብሮ አደረሰን ቅድስተ ቤተ ክርስቲያናችን እንግዲህ በዓላትን ስታከብር ሁሉም የበዓላት የየራሳቸው የሆነ ስያሜና መጠሪያ አላቸው የዛሬው ዕለት እንደ ቅድስተ ቤተ ክርስቲያን አጠራር ምን ተብላ ትጠራለች የዛሬው ዕለት ከተራ ተብሎ ይጠራል ለጥምቀት የሚሆነውን ባህሩን የመከተር ማከማቸት ማለት ነው ስለዚህ ዋዜማ ነው የጥምቀት ዋዜማ ተብሎ በጣም በሚቀባ መልሰዋል ሌላው ደግሞ እንግዲህ ጌታችን መዳንታችን ኢየሱስ ክርስቶስ ከገሊላ አውራጃ ተነስተው ነው ወደ ዮሐንስ ሄዶ የተጠመቀውና እኛም ይሄንን ምክንያት በማድረግ ታቦተ ህጉን ይዘን እየዘመርን እንሄዳለን በዚህ ዕለት የሚዘመረው ዝማሬ ምንድነው ብዙ ጊዜ ቤተክርስቲያን ስርዓትን ስሰራ በእለቱን የተመለከተ ስብከት እለቱን የተመለከተ መዝሙር እለቱን የተመለከተ ነው ሁሉ ነገር የሚሆነውና ይሄንን የሚዘክር ነው መዝሙሩ የሚሆነው ይሄንን ጥምቀቱን ጌታችን ከገሊላ ወደ ዮርዳኖስ መሄዱን የሚያሳስብ የሚዘክር መዝሙር ነው እሺ አንድ መዝሙር ልዘምርልህና ትጨርሰዋለህ ወረደ ወልድ ወረደ ወልድ ወረደ ወልደም ሰማያት ወስተምጥ ማቃት ሰማያት ወስተምጥ ማቃት እሺ እግዚአብሔርን ቃለ ህይወት ያሰማልን በማህበረ ቅዱሳን ቴሌቪዥን እንግዲህ የዩቲዩብ ቻናል አለው ዜማ ወጥበብ የተሰኘ እሱን ሰብስክራይብ እንድታደርግ እንጋብዛለን ለጠየቁ ጥያቄዎችና ለጀመርኩልህ መዝሙር ስለጨረስክ ሽልማት አለ እጅግ አድርገን እናመሰግናለን ሃይማኖት ተጠብቀን ጌታችን ለመዳንታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ አሜን እንኳን አብሮ አደረሰን ቅድስተ ቤተክርስቲያናችን እንግዲህ በዓላትን ስትጠራ ከዋዜማው ጀምሮ የተለያየ አጠራር አላቸው የዛሬው ዕለት በቅድስተ ቤተክርስቲያን አጠራር ምን ተብሎ ይጠራል የዛሬው ዕለት ከተራ በመባል ይጠራል ከነ ምክንያቱ ከነ በዓሉ ሚስጥሩ ብትገልጽልን ከቻልክ የጥምቀት በዓል እጅግ ልዩ በዓል ነው ዛሬ ታቦታቱን ወደ ማረፊያ ቦታቸው የምንሸኝበት ምክንያት ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስን እየመራ ወደ ባህረ ዮርዳኖስ መሄዱን አስበን እኛም ታቦታተ ህጉን የክርስቶስ ምሳሌ የሆኑትን ታቦታቱን በዝማሬ ወደ ማረፊያ ቦታቸው ወደ ጥምቀተ ባህራቸው እንወስዳለን
ጥምቀት ደግሞ እንደ ባይለም ሚስጥረ ድህነት ከተደረገባቸው ትልቅ በዓላት አንዱ ነው። ጌታችን ከልደቱ ጀምሮ በጥምቀቱ በፍጻሜውም በቀራንዮ በመስቀል ላይ በከፈለው ዋጋ እኛን ከሞትና ከጨለማ ህይወት አድኖ አዲስ ህይወት ዘላለማዊ ህይወት የምናገኝበት ዳግም ልደትን የሰጠበት ነውና የጥምቀት በዓልም የዳ ደብዳቤያችን የተቀደደበት በባህረ ዮርዳኖስ ከዳነ ጻዮና የሆነበት ታላቅ በዓል ነውና በእነዚህ ምክንያቶች ጥምቀት በዓል እጅግ ትልቅ ሚስጥር ያለበት ታላቅ በዓል ነው ማለት ነው። መልካም ቀጣይ ማነሳቸውንም ጥያቄዎች አያይዘህ ነው የመለስክልኝ፣ እጅግ አድርጌ አመሰግናለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ወንዞች ይያሉ፣ ከነዛ ወንዞች ሁሉ ለይቶ መርጦ በዮርዳኖስ ወንዝ ነው የተጠመቀውና ይሄ ምስጢሩ ምንድነው? ቅዱስ ዮሐንስ አስቀድሞ ሥርዓተ ጥምቀትን ጌታችን ከመምጣቱ በፊት ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ያመሰከረና ያስተማረ ምስጢረ ጥምቀትን ያደርግበት የነበረው ቦታ ዮርዳኖስ ነው። ጌታችንም እንዲሁ ከመመናን እንዳንዱ ሆኖ ንጉስ ነኝ የሰማይና የምድር ንጉስ ነኝ ሳይል አምላክ ሳለ ግን እንደ መመናን ወደ ባህር ዮርዳኖስ ወደ ቅዱስ ዮሐንስ ሄዶ እንደኛ እንደ ሰው ልጆች ራሱን ዝቅ አድርጎ ባህረ ጥምቀቱን ተጠምቋልና ቅዱስ ዮሐንስ አስቀድሞ በባህረ ዮርዳኖስ ሥርዓተ ጥምቀት ያደርግ ስለነበረ ለዛ እንደሆነ አስባለሁ። መልካም አመሰግናለሁ። ሌላው እንግዲህ ያው ዛሬ ከተራው ለታቦቱ ሲወርድ ወደ ከመንበረ ክብራቸው ወደ ማደሪያ ቦታ ሲሄዱ የሚዘመር መዝሙር አለ፣ በነገው ለትም የሚዘመር መዝሙር አለ። አንድ መዝሙር ጀምርልህና አንተ ትጨርሳለህ። ኢየሱስ ሆረ ሀገረ እሴ፣ ኢየሱስ ሆረ ሀገረ እሴ፣ ዮሐንስ አጥምቆ በማይ፣ ዮሐንስ አጥምቆ በማይ፣ ዮሐንስ አጥምቆ በማይ፣ ዮሐንስ አጥምቆ በማይ። እግዚአብሔር ይስጥልኝ፣ እጅግ አድርጌ አመሰግናለሁ። የማህበረ ቅዱሳን ዜማ ወጥበብ የተሰኘ የዩቲዩብ ቻናል አለ። እሱን ሰብስክራይብ፣ ሼር፣ ላይክ አድርግ። የተለያዩ የቋንቋ ዝማሬዎችም ይተላለፋሉ። የጠየኩህን ጥያቄዎች ስለመለስክልኝ መጠነኛ የሆነ ሽልማት አለች። እሺ እሺ፣ እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ። መልካም በዓል። ተከታታዮች እየተከታተላችሁ የምትገኙት ሆተ ጥበብ የተሰኘ ሳምንታዊ የቴሌቪዥን መርሃ ግብራችን ነው። በዛሬው መርሃ ግብራችን እንግዲህ የከተራ በዓል ምን ይመስላል የሚለውን ከመነሻችን ጀምሮ እስከ መዳረሻችን እንደምናስቃኛችሁ ቃል ገብተን ነበረ። አሁንም ደግሞ የምንገኝበት ቦታ በተለምዶ 6 ኪሎ በሚባል አካባቢ ደርሰናል። እዚህ ስፍራ ላይ ከአምስት ያላነሱ ታቦታት እዚህ ስፍራ ተገናኝተው ጉዟቸውን ወደ ጃን ሜዳ ይቀጥላሉ ማለት ነው። በጉዟችን ሁሉ ያገኘናቸውን የወጣቱ እንቅስቃሴ፣ የምእመኑ ሽብሸባ፣ ዝማሬ፣ የዘማሪያኑ ሁሉ እንቅስቃሴ ምን ይመስል እንደነበር ወደ እናንተ ስናደርስ ቆይተናል። አሁንም መርሃ ግብራችን ይቀጥላል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ሁሉ በያላችሁበት በድጋሚ መልካም በዓል። ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። አሜን። እንኳን አብሮ አደረሰን። ከየት ደብር ነው የመጣችሁት? እኛ የመጣ ነው ከዮሐንስ ወልደ ነጎድጓድ ወመካነ ጎልጎታ ቅድስት ማርያም ቤተክርስቲያን። መልካም። እንግዲህ በጥምቀት ዕለት ሁሉም የዝማሬ በዓል ነው የሚከናወነው። ለዚህም እንግዲህ ትልቁን አስተዋጽኦ የወሰደው ቅዱስ ያሬድ ነው። ቅዱስ ያሬድ ስንት የዜማ ስልቶች አሉት?
ቅዱስ ያሬድ እንግዲህ 3 የዜማ ስልቶች አሉት ወይም ደግሞ የደረሳቸው 3 አሉ ግዝ አራራይና እዝል ይባላሉ እነኚህ 3ቱን ደርሷል ቅዱስ ያሬድ 3 የዜማ ስልቶች ደርሷል እጅግ አድርጌ አመሰግናለሁ ለቱን የተመለከተ አንድ የዛሬውን በዓል ምስባ ብትሉልኝ ደስ ይለኛል ባርኒ ወይ ወርዳኖ ስሪ ገባድሪሆ አድባር አድፈራሱ ከመረጊ እግዚአብሔር ይስጥልን እጅግ አድርገን እናመሰግናለን ፈቃደኛ ሆናችሁ ስለመለሳችሁልኝ የማህበረ ቅዱሳን ዜማው ጥበብ የተሰኘ ዩቲዩብ ቻናል አለ እሱን ላይክ አድርጉ ሼር አድርጉ ሰብስክራይብ አድርጉ የተለያዩ ዝማሪዎች ደርሷቸዋል ለእለቱ ያዘጋጀነው ስጦታ አለ እሱና በረከታለን ቻችን መርሃ ግብራችን እንግዲህ ከመነሻችን ጀምረን እስከ ጉዟችን እንዳስቃኘናችሁ መነሻችን በመንበረ ፓትሪያርክ ቅድስተ ቅዱሳን ገዳም አድርገን በየመሃሉ የተለያዩ ታቦታት እየተቀላቀሉን አብረን እዚህ ደርሰናል ጃን ሜዳ ተገኝተናል ማለት ነው በዚህ በጃን ሜዳ ደግሞ በርካታ ታቦታት እዚህ አርፈዋል እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን የጥምቀት በዓል ምክንያት በማድረግ የከተራ በዓሉ ዝግጅት ይሄንን ይመስል ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ወንዝ ለመጠመቅ ያደረገውን ጉዞ ምክንያት በማድረግ እንግዲህ በመጽሐፍ ቅዱስም እንደተነገረው የእግዚአብሔር ታቦታት በሚሄዱበት ሁሉ የወጣቱ ተከተሏቸው ተባረኩ እንደተባለው ምእመናኑ በርካታ ምእመናን በዝማሬ በደመቀ ሁኔታ ታቦታቱን አጅበው እዚህ ደርሰዋል አሁን በዚህ ሰዓት ደግሞ ዝማሬ እየተከናወነ ይገኛል እዚህ ስፍራ ካህናት በዝማሬ ያሳልፋሉ መዘምራንም በዝማሬ ያሳልፋሉ ማለት ነው በነገው እለት ደግሞ የጥምቀት በዓልን ወደናንተ እናደርሳለን እንግዲህ የከተራ በዓሉ ይሄንን ይመስላል በዚህ ሰዓት ጃን ሜዳ ደርሰናል ቋና ብራ ደረሰ እንግዲህ የከተራ በዓልን ለማክበር በዚህ በጃን ሜዳ ነው ያገኘዋችሁ የዘንድሮ በዓል አከባበር ምን ይመስላል ዘንድሮ እግዚአብሔር ይመስገን ጥሩ ነው ያው ብዙ ነገር ቀድሞ ተሰክቶ ተፈርቶ ነበር ብዙ ስጋቶች ነበሩ ነገር ግን ስጋትን ያሶገደ ከፊት እየቀደመ ሁሉ መልካም የሚያደርግ የሰማይ አባታችን አለ እግዚአብሔር ይመስገን በጣም ልዩ የሆነ ድባብ እንደውም የመድረክ ዝግጅቱ እስከዛሬ ካየነው እጅግ በጣም የተለየ የቦታም ያቅጣጫም ለውጥ ተደርጎበት በጣም ልዩና ለብዙዎች እንዲታይ ሆነ ያለበት ሁኔታ ነው ያለው እግዚአብሔር ይመስገን መልካም እንግዲህ የጥምቀት በዓል ላይ ነውና የምንገኘው የጥምቀት በዓል ደግሞ ሰፊው አከባበሩ የአደባባይ በዓል ነው የዝማሬ በዓል ነውና ለዚህ የቅዱስ ያሬድ አስተዋጽኦ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ድርሻው ምን ያህል ነው ትላላችሁ በእናንተ አገላለጽ ምንም ጥያቄ የለውም በተለይ በዜማ ወኩል ስትመለከቺ ቅዱስ ያሬድ በብዙ ነገር አስተዋጽኦ አድርጓልና እዚህ ጋር ደግሞ ስናየው አሁንም ያሬዳዊ ዜማ ነው እየደረሰ ያለው በዓሉም አድብም ክቻም ሳይሆን የቅዱስ ያሬድ በረከት እንዲያድርብንም ከማድረግ አንግል በጣም ብዙ ኢንፍሉዌንስ የሚያደርግ ነገር ነውና በአጠቃላይ ምን ጥያቄ ያለው መልካም ከቅዱስ ያሬድ ዜማዎች መታወቃቸው ተባብራችሁ እዝ ለአራራይ መልካም ቅዱስ ያሬድ 3 ዜማዎችን አበርክቷል ግዕዝ እዝል አራራይ በእነሱም ነው እንግዲህ ቅድስት ቤተክርስቲያን ከአመት እስከ አመት እየተገለገለች የምትገኘው የዛሬው እለት እንግዲህ በሁላችንም ዘንድ ልዩ ትኩረት አለውና እንደው ከወትሮ በተለየ ምን አዲስ ነገር ሳያችሁ ዘንድሮ እንግዲህ ያው ብዙ ጊዜ ከጥምቀት በዓል ጋር ተያይዘው የሚታዩ በጣም ብዙ አሉታዊ ተጽዕኖ ያሳደሩብን ጎጂ ነገሮችን በተለይ በወጣቱ በኩል እና የነበረ
በተወሰነ መንገድ ቀንሶ እናየዋለን። አሁን እዚህ ግቢ ውስጥ በጣም ብዙ ሰው ትኩረቱ ቦታውም አመቺ ስለሆነም ጭምር ትኩረቱ ተሰብስቦ መንፈሳዊ የሆነውን ጉዳይ ከመድረክ ቀጥታ ሲከታተል እየተመለከተን ነው። ይሄ ለየት ያለው አጋጣሚ ነው። ሁሉ ነገር ጽድትና ጥርት ብሎ ነው ያያየን ያለ ነው። በሰንበት ትምህርት ቤቶች በኩል ከዚህ ቀደም በማህበራትም በኩል የሚጣሉ ድንኳኖች በጣም በጥሩ አይነት መንገድ ተጥለው ለማህበረሰቡ እንግዲህ ከጻሃይ መጥቶ አረፍ ማለትም ስለሚተበቅበት ጥሩን አገልግሎት እየሰጡ ነው። እግዚአብሔር ይመስገን ብዙ ነገሩ ልዩ ነው ብዬ ነው ምለው በኔ በኩል። እጅግ አድርጌ አመሰግናለሁ። እንግዲህ እናንተም ጥምቀትን በዝማሬ እንደምታሳልፉ አልጠራጠርም። በዛሬ ዕለት ከሚዘመረው መዝሙር አንድ በሉልኝና እንጨርሳለን። ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ ሆረ ኢየሱስ እምገሊላ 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 ሀበ ዮሐንስ እምገሊላ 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 ሀበ ዮሐንስ። ይበቃል። ዝማሬ መልእክት ያሰማልኝ። እንግዲህ የማህበረ ቅዱሳን ዜማ ወጥበብ የተሰኘ የዩቲዩብ ቻናል አለው። በተለያዩ ቋንቋዎች ዝማሬዎች ይተላለፋሉ፣ ትምህርቶች ይተላለፋሉ። እሱን ሰብስክራይብ አድርጉ፣ ቤተሰብ ሁኑ። እጅግ አድርጌ አመሰግናለሁ። እናመሰግናለን። መልካም በዓል። ጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ከየት ሰንበት ትምህርት ቤት ነው የመጣችሁት? ከመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት የመጣነው። መልካም። እንግዲህ ዛሬ የተገናኘ ነው የመድኃኒታችን የኢየሱስ ክርስቶስን የጥምቀት በዓል ለማክበር በዚህ በጃን ሜዳ ተገናኝተናል። እናንተ ደግሞ የሰንበት ትምህርት ቤት አባላት ናችሁ፣ በዝማሬ ነው የምታከብሩት። ከአምናው ጋር ሲወዳደር እንዴት አያችሁት የዘንድሮን በዓል? ከአምናው ጋር ሲወዳደር እንኳን እስካሁን አዲስ ነገር የለውም። እንደ በዓሉ በደመቀ ሁኔታ እያከበርን ያለ ነው። እግዚአብሔር ይመስገን። መልካም። እንግዲህ ሁሉም በዓላት የራሳቸው የሆነ ሚስጥር አላቸው፣ ስያሜም አላቸው። እንደ ቅድስት ቤተ ክርስቲያናችን አጠራር የዛሬው በዓል ስሙ ምንድን ነው? ምን ተብሎ ይጠራል? የዛሬው እለቱ እለቱ ከተራ ነው። ዛሬ ሚስጥሩን ትገልጭልናለሽ? እሺ። ዛሬ እንግዲህ ከተራ የተባለበት ምክንያት አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ለእኛ ለሰው ልጆች ሲል በማየ ዮርዳኖስ ሊጠመቅ ስለመጣ በዮሐንስ እጅ ሊጠመቅ ስለሆነ የዛሬው በዓል ከተራ ይባላል። ከተራ ማለት መከተር፣ መገደብ ማለት ነው። ውሃን በአንድ ቦታ ገድቦ ባርኮ መጠመቅ፣ ህዝቡን ማጥመቅ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ የተጠመቀውን ጥምቀት እኛ ሰዎች ደግሞ በካህናት አባቶቻችን ነገ እንጠመቃለን። ዛሬ ደግሞ ከተራ ይባላል ማለት ነው። መልካም። በጣም ጥሩ አድርገሽ ነው የገለሽው። እግዚአብሔር ይስጥልን። እንግዲህ ዋናው የጥምቀት በዓል ደግሞ በሰፊ የሚከበረው በዝማሬ ነውና ለዚህም በቅድስት ቤተ ክርስቲያናችን የቅዱስ ያሬድ አስተዋጽኦ ከፍተኛ ነው። ከቅዱስ ያሬድ ዜማዎች የምታውቋቸውን በወንጌል መጻ ዮሐንስ እንዘ ይሰብክ በገዳመ ዮርዳኖስ በከመ ይቤ በወንጌል መጻ ዮሐንስ እንዘ ይሰብክ በገዳመ ዮርዳኖስ እንዘ ይብል ነስሁ ወተጠመቁ እስመ ቀርበት መንግስቱ ለእግዚአብሔር እንዘ ይብል ነስሁ ወተጠመቁ እስመ ቀርበት መንግስቱ ለእግዚአብሔር። ዝማሬ መልእክት ያሰማልኝ። ማስተላለፍ የምትፈልጉት መልእክት ካለ? የምናስተላልፈው መልእክት ለመላው የህዝበ ክርስቲያን ኦርቶዶክስ ተከታይ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም በጤና አደረሳችሁ፣ መልካም በዓል ይሁንላችሁ ነው። እኛም እጅግ አድርገን እናመሰግናለን።
ደረሰ ወንድሜ። እንኳን አብሮ አደረሰን። ከየት ሰንበት ትምህርት ቤት ነው? ከታዕካ ንግሥት በዓታ ለማርያም ገዳም መሰረተ ሃይማኖት ሰንበት ትምህርት ቤት ነው። እጅግ አድርጌ አመሰግናለሁ። እንግዲህ የ2016 የጥምቀት በዓልን ለማክበር እዚህ በጃን ሜዳ ተገናኝተናል። የዘንድሮ የከተራ በዓል እንዴት አገኘኸው? ምን ይመስላል? እግዚአብሔር ይመስገን። እንደ ማንኛውም ጊዜ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት የከተራ በዓል ያው በተቀደሰ እንደ ማንኛውም ወቅት በምንጠብቀው ሰንበት ትምህርት ቤት ጀምረን ስናጠና ከርመን አሁን ላይም ታቦታቱን አጅበን በሚያስደስት በመንፈሳዊ ደስታ መንፈሳዊ በረከትን ልናገኝ በምንችልበት አይነት ድባብ ታቦታቱን አክብረን ይዘን መተናል። እጅግ በጣም የሚያስደስት በዓልን እያከበር እንገኛለን። መልካም። እንግዲህ እናንተ የሰንበት ትምህርት ቤት አባላት አንተም እንደመሆንህ መጠን በዓሉን በስፋት በዜማ በዝማሬ ነውና የምናመሰግነው የምናከብረው። ቅዱስ ያሬድ ደግሞ ለቅድስት ቤተ ክርስቲያናችን በርካታ አስተዋጽኦዎችን አድርጓል። ከነሱ መካከል የቅዱስ ያሬድ የዜማ ስልቶችን ጥቀስልኝ። እንግዲህ ያው ከዚያ በፊት በጥቂቱ ለመናገር ያህል ያው እኛ ይኖር ነው የሚያደግ ነው በታላቋ ታዕካ ንግሥት በዓታ ለማርያም ገዳም ነው። ያቺ ገዳም ደግሞ ስምንቱ ጉባኤያት ሳይነጥፉ የሚሰጡባት ታላቅ ገዳም ነች። የዚያች ገዳም ፍሬዎች እንደመሆናችን ደግሞ የቅዱስ ያሬድንም ጸጋና በረከት ወይም ደግሞ የቅዱስ ያሬድን ስራዎች የቅዱስ ያሬድን ድርሰቶች በሩቅም ባይሆን በጣም በቅርብ በደንብ ስናይ ስንመለከት ከሊቃውንቱ አድገናል። እናም አንደኛው እንግዲህ ቤተክርስቲያናችን እንዲያለ ጸጋና ሀብት እንዲያለ ቤተክርስቲያን የበዓል አከባበር ድባብም እንዲኖራት ያደረገው ቅዱስ ያሬድ የደረሰው ድርሰት ወይም እግዚአብሔር መንፈስ ቅዱስ ገልጾለት ቅዱስ ያሬድ ያዘጋጃቸው ዜማ የዜማ መጻሕፍት ናቸው። እንግዲህ ቤተክርስቲያናችን የምታስተምራቸው አምስት የቅዱስ ያሬድ የድጓ የዜማ ድርሰቶች አሉት። አንደኛው ድጓ ነው፣ ሌላኛው ጾመ ድጓ ነው፣ ሌላኛው ዝማሬ ነው፣ ሌላኛው መዋስዕት ነው፣ ሌላኛው ደግሞ ምዕራፍ ነው። በተጨማሪም ደግሞ ያው ቤተክርስቲያን ትውፊት እንደምንማረው ቅዳሴም በዜማ የተደረሰው በቅዱስ ያሬድ አማካኝነት ነው። መልካም። እጅግ ሰፊ ማብራሪያ ነው የሰጠን፣ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ እለቱ የዝማሬ ቀን ነውና ከዛሬው ከከተራ በዓል የሚዘመሩ አንድ አጠር ያለ መዝሙር ዘምርልኝና እንጨርሳለን። ጸርሐት ቤተ ክርስቲያን አበ ዮሐንስ ወትቤሎ አንተኑ ክርስቶስ። ጸርሐት ቤተ ክርስቲያን አበ ዮሐንስ ወትቤሎ አንተኑ ክርስቶስ። እንኳን አብሮ አደረሰ። እንግዲህ የ2016 ዓመተ ምህረት የጥምቀት በዓልን ለማክበር በዚህ በጃን ሜዳ ነው የተገናኘ ነው። በዚህ ቦታ ስታከብሩ ምን ያህል ጊዜ ሆናችሁ? አይ መጀመሪያችን ነው እኛ ሁለታችሁ። ከናዝሬት ነው የመጣ ነው መጀመሪያችን ነው እዚህ ስንመጣ። ኦኬ። እና እንዴት አገኛችሁት? በጣም ደስ ይላል። በጣም ያለው ነገር ምናምን እንደ መጀመሪያነቱ እኔ የምሰማው ነገር ትንሽ ሰው ምናምን መስሎኝ ነበር የሆነም ነገር አለ ተብሎ ስለሚገመት፣ ሰው ግን በጣም መጥቷል። ደስ ይላል። በጣም በጣም ሰው ብዙ ነው አረ በጣም ብዙ ነው ሰውና የመጀመሪያ እንደመሆኑ መጠን ደግሞ በጣም በጣም የሚገርም ነው። ምን ታቦትን ነበር ይዛችሁ የመጣችሁት? ብዙ ታቦት ነው ይዘን የመጣ ነው። ከዚህ ከማርያም ነው የመጣ ነው እኛ በዚህ በኩል ማለት ነው። ከዛ ነው የመጣ ነው። ደስ ይል ነበር። በጣም ደስ ይላል። ያው እንደ መጀመሪያችንም ሆኖ እንደዚህ ያልጠበቅ ነው። ልክ ስገባ እኔ በሩ ጋር ስደርስ የሆነ ደስ የሚል ስሜት ነው የተሰማኝ። ደስ ይላል። በጣም አሪፍ አገባቡ ደግሞ ምናምን ደስ ይላል። በጣም የሆነ ያለው ሰንበት ተማሪዎቹ ሁሉም ነገር በቃ ያለው ነገር ደስ ይላል። ይሄ መለከት ምናምን ሲነፋ ምናምን በጣም ደስ ይላል። እነዛ አልጠበቅኩትም እኔ ናዝሬት ላይ እንደዚህ አይቻለቅ እና እዚህ ስመጣ ደግሞ በጣም የተለየ ነገር ነው ያየሁት። ይሄ ባንዲራው የቤተ ክርስቲያን አርማ ያለበት ባንዲራው ምናምን ሁሉም ነገር በቃ የሆነ እንዲያምር አድርጎታል። በጣም እንዲሸበርቅ አድርጎታል። ገብቶሻል? እና ያ ነገሩ በጣም ደስ ይላል። አዲስ አበባ ተመችቶኛል።
ሲላል እንግዲህ የጥምቀት በዓል ዋናው የሚከበረው በዝማሬ ነውና እስኪ ከጥምቀት በዓል የምታውቁት መዝሙር ጥምቀተ ባህር ዮርዳኖስ ነያ ጥምቀተ ባህር ዮርዳኖስ ነያ ሃሌሉያ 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 እጅግ አድርጌ አመሰግናለሁ እግዚአብሔር ያክብርልኝ ደረሰ ወንድሜ እንኳን አብሮ አደረሰን እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ የጥምቀት በዓልን ለማክበር እዚ ጃን ሜዳ ተገኝተናል እዚ ቦታ ስታከብር ለምን ያህል ጊዜ ነው ያከበርከ ያለው ምናልባት ወጥነት ላይ ኖሮ ይችላል እዚ አዲስ አበባ መምጣት ከጀመርኩበት አመት ጀምሮ እዚ አከብራለሁ ግን በመሃል አንዳንዴ ኦን ኤንድ ኦፍ ይሆንኩ ነው ማከብር የነበረው እንዴ ከቦታም ርቀት ጋር በተያያዘ የተለያየ ቦታ ላይ ከብራለው ማለት ነውና ዘንድሮ ደግሞ እግዚአብሔር ፈቅዶ እዚ ጃን ሜዳ ተገኘው ማለት ነው መልካም እንዴት አያው ታዲያ 2016 የከተራ በዓል የጥምቀት በዓልን እንዴት አገኘኸው እግዚአብሔር ይመስገን ለዚህ ብላበቃ የመጀመሪያ እግዚአብሔርን አመሰግናለሁ በዚህ መንፈስ በዚህ ውበት የክብረ በዓሉን ማየቴ በጣም ደስ ብሎኛል ያደገ እየጨመረ የመጣበት አሜን በዓል ሆኖ በመምጣቱ በጣም ደስ ብሎኛል እንደሚሰማው እንደሚወራው አይደለምና እንግዲህ እግዚአብሔር ቸርነቱንም የእግዚአብሔርም መልካም ፈቃድ ያየውበት ሁኔታ ነው እንግዲህ አይ ቲንክ እንደዚህ አይነት ነገር አይቸበታለሁ በዚህ በ2016 ዓመተ ምህረት የፍቅር የጥበብ የክብር የአንድነት እና ምን ብዬ እንደምነግርሽ አላቅምና የህብረ ቀለም ሰንደቅ ዓላማ የተወለበለበት ቀን እንደሆነ ፊል አደረኩትና ስመጣ በነገራችን ላይ ብዙ እያየሁ ነው የመጣሁትና የሰው ፓሽን የሰው መንፈስ በጣም ያስደንቃልና በጣም ዘንድሮ በጣም ለትንሽ ለየት ያለ የመጣበት ክብረ በዓል ይመስለኛልና ይሄን በደንብ አድርጌ ኖቲስ አድርጌያለሁና አይ ቲንክ እግዚአብሔር ደግሞ ከዚህም የተሻለ ሁላችንም በተመሳሳይ ወይም ደግሞ በአንድ የስነ ልብ ወይም ደግሞ የልብ ምት ውስጥ ሆነን በዓሉን እናከብርበት ሁሉ እየተማረ እየተለወጠ የሥጋ ብቻም ሳይሆን የመንፈስም ለውጥ አድርገን ወደ አንድነት ማህበር ውስጥ እንድንገባ መልካም እንግዲህ ወጣቱ የተለያዩ ቅርጻ ቅርጾችን በመስራት ባለ ጥምቀትን ሊያስተውሱን በሚችሉ መልኩ ሲያደርጉና ያለነና ያንተ ይሳት ምን ይመስላል በጣም ይገርማል ምን ያህል እንተን እንዳላቸው ታያለሽ በዓሉን እንዴት ያከበሩት እንደሆነ ከተለያየ ቦታ ላይ እኛ ማናውቃቸው ልጆች ምናምን ወይም ደግሞ ማናውቃቸው ልጆች ማለት ታዋቂ ያልሆኑ ግን አዋቂ የሆኑ ልጆች እግረ መንገድ እያየን የመጣንበት ሁኔታ አለ ቤተክርስቲያን እንዴት አድርገው እንደ ቤተክርስቲያን እንዴት አድርገው በአነስ ባለ ሳይዝ እንዴት እንደሚሰሩ ስታይ ፕላስ ደግሞ ስርዓቱን እንዴት አስጠብቀው ለመሄድ እንደሚታገሉት ትግል ምናምን በጣም ያስደንቃልና ይሄንን በጣም ኖቲስ ያደረኩት መልካም ጊዜን ስለሰጠኸኝ እጅግ አድርጌ አመሰግናለሁ መልካም በዓል እንዲሆን እመኛለሁ ተመልካቾቻችን የዛሬው የከተራ በዓልን በሆተ ጥበብ ሳምንታዊ የቴሌቪዥን መርሃ ግብራችን ስናስቃኛችሁ ቆይተናል ከመነሻችን ከመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ተነስተን እዚ ጃን ሜዳ ላይ ደርሰናል በጃን ሜዳ እንግዲህ በርካታ ታቦታት እዚ አርፈዋል በዛሬው በሚመረው አጥቢያ ቤተክርስቲያን ስርዓተ ቤተክርስቲያን በሚያዘው መልኩ ልዩ ልዩ ዝማሬዎች የሰንበት ተማሪዎች መዝሙር የማህበራት መዝሙር ቀርቦ በርካታ ትምህርት
ስብከቶች በርካታ ዝማሪዎች ተከናውነዋል። እኛም እንግዲህ ሳምንታዊ በቴሌቪዥን መርሃ ግብራችን በሆህተ ጥበብ ማለት ነው ከጅማሬው እስከ ፍጻሜያችን ድረስ ወደ እናንተ ስናደርስ ቆይተናል። የከተራ በዓሉ ብቻ በዚህ አብቅቷል። በነገው ዕለት ደግሞ የጥምቀት በዓላችን የሚቀጥል ይሆናል። በርካታ ታቦታትን ወደ አድባራቸው እንመልሳለን። ከመንበረ ክብራቸው አውጥተን ወደዚህ ወደ ጃንሜዳ በዝማሬ እንዳመጣን ሁላ በዝማሬ ደግሞ ወደ አድባራቸው እንመልሳለን ማለት ነው። በዚህም እንግዲህ በርካታ ምእመናን በዝማሬ ወጣቱ በሽብሸባ በእልልታ እጅግ ደስ በሚያሰኝ መልኩ የከተራ በዓሉን ሲያከናውኑ ቆይተዋል። ነገም ደግሞ በዚህ መልኩ የምናካሄድ የምናከናውን ይሆናል። መልካም ቆይታ፣ መልካም በዓል። ተመልካቾቻችን የሆህተ ጥበብ የቴሌቪዥን መርሃ ግብራችን ትናንት ለት እንግዲህ ከከተራው ጀምረን የነበረው በዓሉን ወደ እናንተ ስናደርስ መቆየታችን ይታወሳል። ዛሬም ደግሞ ሁሉም ታቦታት ከባህረ ጥምቀታቸው ተነስተው ወደ መንበረ ክብራቸው እየሄዱ እንደሆነ ይታወቃል። በተለምዶ 6 ኪሎ ተብሎ በሚገኘው ስፍራ ላይ ሁሉም ታቦታት እዚህ ላይ ተሰባስበው ወደ የመንበረ ክብራቸው እየሄዱ ነው። እኛም እንግዲህ በዝማሬ በእልልታ በዓሉን ወደ እናንተ እያደረስን እንገኛለን። ሁሉም ወጣቶች፣ እናቶች፣ አባቶች፣ ዘማሪያን ሁሉ በዓሉን እጅግ በደመቀና በአማረ ሁኔታ እያከበሩ ይገኛል። አሁንም ደግሞ በየመዳረሻችን ሁሉ ወደ እናንተ መርሃ ግብራችን እናደርሳለን። በያላችሁበት መልካም በዓል እንዲሆን ተመኘው። በየቆይታችን ሁሉ ወደ እናንተ እናደርሳለን። ሰላም አደረሳችሁ። እንኳን አደረሰን። እንግዲህ የምንገኘው የጥምቀት በዓልን ያከበርን ነውና እርሶም ደግሞ የዜማ መሳሪያ አስተማሪ ነዎት። ቅድስት ቤተክርስቲያናችን ለአደባባይ በዓላት እንዲሁም ደግሞ ለውስጥ ለቤተ መቅደስ አገልግሎት የምትጠቀምባቸው የዜማ መሳሪያዎች ለምእመኑ እስኪ ያስተዋውቁልን። ያው ለአደባባይ በዓላት የምንጠቀምባቸው የዜማ መሳሪያዎች ለመጥቀስ ያክል ያው አንደኛው አሁን እንደምንሰማው ከጀርባችን ያለው የተከበረው በገናችን ነው። ሁለተኛው መሰንቆ ነው። ከዛ መለከት አለ፣ ከዛ ከበሮ አለ። በተለይ እነኚህ አሁን የተቀስቀስኳቸው የዜማ መሳሪያዎች በጣም በቤተክርስቲያናችን ለአደባባይ በዓላት በጣም አገልግሎት እየሰጡ ያሉ ይገኛሉ። በተለይ ከ12 ዓመት ወዲህ በጣም እየበረታ እየተስተካከለ እያደገ የመጣ ነው። ይሄ እየተለመደ መጥቷል። አሁን ደግሞ የበለጠ ያስቀጠልን ጥሩ እየሄደ ነው ያለው። መልካም። በቤተ መቅደስ አገልግሎትስ የምንጠቀምባቸው? ያው በቤተ መቅደስ የምንጠቀምባቸው ጸናጽል አለ፣ መልሶ ደግሞ ከበሮም እዛው ይገባል። እነኚህ በጣም ቃጭሉም አለ፣ ደውሉ አለ። እነኚህ የዜማ መሳሪያ ብለን የምናስባቸው ቤተ መቅደስ የምንጠቀምባቸው የዜማ መሳሪያዎች ናቸው። እነዛኞቹ ደግሞ ቤተ መቅደስም ሆነው እንደገና ደግሞ በውጭም የምንገለገልባቸው ናቸው። አሁን በገናና መሰንቆ ለቅዳሴና ለዜማ መሳሪያ ወይም ደግሞ ለያሬዳዊ ዜማ አገልግሎት አይውሉ፣ ግን እነዛን አሰናስሎ ያዜምናል። ስለዚህ እንጠቀምባቸዋለን ማለት ነው። መልካም። የጥምቀት በዓል አከባበር ላይ ነው የተገናኘ ነውና ከዚህ ቀደም እንዴት ነበር የምታከብሩት? አሁንስ በምን አይነት ሁኔታ እያከበራችሁ ነው? ያው ደስ ይላል። እንግዲህ እኔ ሁልጊዜም ቅዱስ ማርያም ነው የምናደርሰው የምንመልሰው፣ ከማህበረ ቅዱሳን ጋር አብረን እየዘመርን ነው በአገልግሎት የምንቆየው እና ደስ ይላል። ዘንድሮ ያው እንግዲህ በአይን ለሚታየው በርከት ያለ ሰው ደግሞ ዘንድሮ ይታያል እና ጥሩ ነው፣ እግዚአብሔር ይመስገን። መልካም። በመጨረሻ ማስተላለፍ የምትፈልጉት መልእክት እንኳን አደረሳችሁ የምትሉት? ለመላው የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች በሙሉ በዓለም ላይ ያሉ እንኳን ለጥምቀትና ለከተራ በዓል እንዲሁም ለቃና ዘገሊላ በዓል በሰላም በጤና አደረሳችሁ። የዜማ መሳሪያዎቻችንን በአግባቡና በደንቡ በህጉ
ለትውልድ እናስተላልፍ እንደዚህ ማመሳሪያ መምህርነት ይሄን ነው ማስተላልፍ አመሰግናለሁ ያ በአገር ውስጥም በውጭም ያሉ በመከራም በደስታ ውስጥም ያሉት ሁሉ ያውን በህዝበ ክርስቲያኑ የጌታችንን የጥምቀት በዓል ያከበሩ ስለሆነ በእያሉበት ባሉበት መልካም በዓል እንዲሆንላቸው ነው መመኘው ለሁሉ ለእናንተ መልካም በዓል እጅግ አድርጌ አመሰግናለሁ እናንተንም እንኳን አደረሳችሁ መልካም በዓል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰ እንኳን አብሮ አደረሰ ፈቃደኛ ስለሆንክ እጅግ አመሰግናለሁ እንግዲህ የጥምቀት በዓል እንደመሆኑ መጠን የጥምቀት በዓል ደግሞ ልዩ አከባበር ስርዓቱ በዝማሬ ነው ከዝማሬ ጋር ተያይዞ ልዩ ልዩ የቅድስት ቤተክርስቲያናችን የዜማ መሳሪያዎችን ስንገለገል ይስተዋላል ከነዚህ መካከል የውስጥና የውጭ ተብለው የሚለዩ የቤተክርስቲያናችን ንዋየ ቅድሳት የዜማ መሳሪያዎች እንዳሉ ይታወቃሉ ከነዚህ ውስጥ እስኪ ለጥምቀት አገልግሎት ለተለያዩ የበዓል አከባበር አገልግሎት የሚሆኑትን የዜማ መሳሪያዎች ብታብራራልን እግዚአብሔር ይስጥልን ጥምቀት በዓል ከሚከበርባቸው የዜማ መሳሪያዎች መካከል የጥምቀት በዓል ሲከበር በብዙ የዜማ መሳሪያዎች በመታጀብ ነው እነዚህ የዜማ መሳሪያዎች የቤተ መቅደስና የውጭ ብንለን ምን ለያቸው ይሆናሉ ምናልባት የቤተ መቅደስ አገልግሎት ውስጥ ምን ተጠቀምባቸው የዜማ መሳሪያዎች እነ ከበሮ ጸናጽል መቋሚያ እነዚህን በቋሚነት በቤተ መቅደስ ውስጥ ለአገልግሎት ምን ተጠቀምባቸው ሲሆን እንደዚህ ታቦት ሲወጣ ጥምቀት ሲሆን ለሌሎችም ደግሞ ክብረ በዓላት ምን ተጠቀምባቸው የዜማ መሳሪያዎች አሉ ምናልባት እነዚህ የማህሌት የዜማ መሳሪያዎች ወደ ውጭም መውጣት ይችላሉ እነ ከበሮ እነ ጸናጽል እነ መቋሚያ ባውደ ምረትም ምን ተጠቀምባቸው ናቸው ከዛ በተረፈ እምቢልታና መለከት ደግሞ አዋጅ ለመንገር የእግዚአብሔር ታቦት ሲወጣ ህዝቡ መመኑ ታቦቱ እንደወጣ አውቆ ተነስተ እልል እንዲል እንዲያጨበጭብ እንዲዘምር አዋጅ መንገሪያነት ምን ተጠቀምባቸው የዜማ መሳሪያዎች ናቸው ከዛ በተረፈ ደግሞ እነ በገና መሰንቆ ዋሽንት በከበሮ በመታጀብ የሚዘመር ዝማሬ ደግሞ አለ እነዚህ ዝማሪዎች ደግሞ አጠቃላይ የመዝሙር አገልግሎትን የምንሰጥባቸው ሲሆኑ ከጥንት ጀምሮ በትውፊት ከአባቶቻችን የተረከብናቸው ናቸው አባቶቻችን ጥንትም ታቦታትን ሲያከብሩ ታቦትን ዙሪያውን ከበው በበገና በመሰንቆ በዋሽንት በከበሮ ታጅበው እልል ይላሉ እግዚአብሔርን ያመሰግኑ የሚያገለግሉበት ነው ያንን ትውፊት ወስደን ነው እኛም በእነዚህ የዜማ መሳሪያዎች ታቦታትን የምናጅበው ብዙ ጊዜ በክብረ በዓላት በቤተክርስቲያን አውደ ምሕረት ላይ እየተለመዱ የመጡ ልዩ ልዩ የዜማ መሳሪያዎች አሉ ቅዱስ ሲኖዶስ በ1986 ዓመተ ምሕረት ተሰብስቦ በቀጥታ ለቤተክርስቲያን አገልግሎት ልንጠቀምባቸው የሚገቡ የዜማ መሳሪያዎች ብሎ ያስቀመጣል እነዚህ ከላይ ከዘረዘርኩልሽ ውጪ አይወጡም ማለት ነው ቤተክርስቲያን በውስጥም በውጭም የሚሰጡ አገልግሎት ምስጋና ይለያይ እንጂ ቤተክርስቲያን ቤተክርስቲያን ናት ስለዚህ የሰጠችንን አገልግሎት ለአውደ ምሕረትም ስንጠቀመው እነዚህኑ የዜማ መሳሪያዎች በገና መሰንቆ ዋሽንት ብዙ ጊዜ ለዜማ መሳሪያነት መታጀብ ይኖርባቸዋል ከዛ ስርዓት የወጡ ምልክቶች በብዙ አብያተ ክርስቲያናት ብዙ አውደ ምሕረቶቻችን ላይ የታዩ ነውና ይህንን የቅዱስ ሲኖዶስንም ውሳኔ ዞር ብሎ ማጤን ያስፈልጋል ብዬ አስባለሁ ጥምቀት ግን በጣም ደምቆ ሁሉም ተደስቶ የሚያከብርባቸው የዜማ መሳሪያዎች እነዚህ ናቸው ማለት ነው እጅግ አድርጌ አመሰግናለሁ በእውነት ሰፊ ማብራሪያ ነው የሰጠኸኝ ነገር ግን አሁን ወጣቱ በዚህ ዘመን እነዚህን የዜማ መሳሪያዎች በስፋት እንዳልካቸው ያውቃቸዋል ወይ ምን ያህሉስ እየተጠቀሙባቸው ነው ምናልባት አንተ ባስተዋልካቸው የጥምቀት በዓል አከባበር የጥምቀት በዓል እንግዲህ ብዙ ጊዜ ባህላዊም ነው ብለው ወደ ባህል የሚወስዱት የባህል ድባብ አለው ብለው የሚወስዱት ሰዎች አሉ ይሄ ፍጹም የተሳሳ ነው ጥምቀት እግዚአብሔርን አምላካችን የተጠመቀበት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት የጥምቀት በዓላችን ነው ያንን ነው የምናከብረው ይሄን ደግሞ ስናከብር ስርዓተ ቤተክርስቲያንን በጠበቀ መልኩ ነው ማክበርም ይኖርብን በርግጥ ብዙ ይቀረናል የዜማ መሳሪያዎችን ማስተዋወቅ ብዙ ይቀረናል እነዚህ የዘረዘርኩልሽን የዜማ መሳሪያዎች ለመውደድ ስርዓተ ቤተክርስቲያንን ማወቅና የቤተክርስቲያንን የመዝሙር መሳሪያዎች ማወቅ መዝሙርና ስርዓቱን መረዳት ይጠይቃል እነዚሁን ካልተረዳን ሌሎች የዜማ መሳሪያዎችን ሰው የሚወደው ስጋን ብቻ የሚያስደስቱ ወደ ተመስጦ የሚወስዱ ስላልሆኑ ነውና እነዚህ ወደ ተመስጦ የሚወስዱ ወደ እግዚአብሔር የሚያገናኙን የዜማ መሳሪያዎች መማር ማወቅ እኛም ደግሞ አስተምረን አገልግሎታቸውን ጥቅማቸውን ማስረዳት ይጠበቅብናል ብዬ አስባለሁ
እጅጋድርጌ አመሰግናለሁ ተመልካቾቻችን እንግዲህ በዜማ መሳሪያ አጠቃቀም ላይ ያለውን ግንዛቤ ሰፊ ማብራሪያ ወንድማችን አካፍሎናል እጅጋድርጌ አመሰግናለሁ በመጨረሻ ማሰላለፍ የምትፈልገው መልእክት እንኳን አደረሳችሁ የምትለው ማካል ካለ በመጨረሻ እንግዲህ ለመላው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታይ ከቤት በመላው ኢትዮጵያ በመላው ዓለም ያሉ በጠቅላላ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ላለሁ እጅጋድርጌ አመሰግናለሁ መልካም በዓል የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የጥምቀት በዓል መርሃ ግብራችን ነው እንግዲህ በጉዟችን ሁሉ የምናገኛቸውን አባቶች እናቶች እንዲሁም ወጣቶች ያላቸውን የጥምቀቱን በዓል አከባበር ምን እንደሚመስል ወደ እናንተ እያደረስን እንገኛለን አሁን ደግሞ በመካከል የሚገኙ ታላላቅ አባቶች አሉ ከነሱ ጋር አጭር ቆይታ አደርጋለሁ አባቶቼ እንኳን ለጥምቀት በዓል በሰላም አደረሳችሁ እንኳን አብሮ አደረሰን እንኳን አብሮ አደረሰን እንኳን አደረሳችሁ አባቶቼ እንኳን አብሮ አደረሰን በዚህ ቦታ የጥምቀት በዓልን ስታከብሩ ምን ያህል ጊዜ ሆኗችኋል ወደ 30 አመት ነው ወደ 31 አመታችን መልካም እንግዲህ እናንተ ታላላቅ አባቶቻችን ዘንድሮ ደግሞ የ2016 ዓመተ ምህረት የበዓል አከባበር ምን ይመስላል እንዴት አገኛችሁት ግሩም ነው በጣም የሚያስደንቅ ግሩም የሆነ በዓል ነው ግሩም የሆነ በዓል ነው ጸጥታውም ሁሉም ያማረ ደስ ያለ ነው ልጆቼ በጣም መልካም ከዚህ በፊት ምን ታቦትን ነበር አጅባችሁ የምትሄዱት አይ እዚህ በጣም ደስ የሚል ነው እንደው ጸጥታው ሁሉም ያሸበረቀ ነው በጣም የሚያምር ደስ የሚል ነው እግዚአብሔር አምላክ ሰላሙን እንደው በዚሁ እዚያው ይሄን ሰላም እግዚአብሔር ሰላም አርጎልና አሁን ዘለቀታውን ሰላም ያርግልን እግዚአብሔር አምላክ እንደው ቀደም ሲል በእናንተ ዘመን የጥምቀት አከባበር በወጣቱ በእናቶች ምን ይመስላል አሁን ላይስ ደሞ ያለው እንዴት አገኛችሁት አዎ አሁን በጣም የበለጠ ነው አሁን ደግሞ በጣም የጠነከረና የበለጠ ወጣቱ ለእምነቱ የተነሳሳበት አመት ዘመን ነው ማለት ይቻላል መልካም አባቴ እርሶስ እንዴት አገኙት የቀደመው ዘመንና አሁን ባለው የወጣቱ ሁኔታ የመዘምራኑ ሁኔታ እንዴት አገኙት ምን ይመስላል አሁን በጣም ደስ የሚል ነው በጣም ያስደስታል ሰውንም የሚያረካ ነገር ነው እና በጣም አሁን እግዚአብሔር አምላካችን መድኃኒታችን በተጠመቀበት ቀን በጣም ደስታ ነው ደስ ይያለን ነው እናት አዎ በጣም በደስታ ነው አሁን ምን ጓዘው እጅጋድርጌ አመሰግናለሁ እንግዲህ እናንተ ታላላቅ አባቶቻችን ናችሁና የባሉን ምርቃታችሁን መርቃችሁን እንጨርሳለን አዎ አገራችንን ይባርክልን ይቀድስልን ለአመቱ ያድርሳችሁ እናንተም ዛሬ ይባርካችሁ ይቀድሳችሁ አገራችን ሰላም ያድርግልን አዎ የመጨረሻ መልእክታችሁንና ምርቃታችሁን መድኃኒዓለም ከእናንተ ይሁን አገራችን ሰላም ይሁን ልጆች ሐሳባችሁን ያስፈጽምልን እኛም ደግሞ እንግዲህ እግዚአብሔር ወደ ፈቀደው ቦታ ሄድን ድረስ ለእኛ ጧሪያችን ናቸው ጧሪ ቀባሪ ያድርጋችሁ ልጆች እግዚአብሔር ባርካ የልቦናችሁን ፈጽምላችሁ እጅጋድርጌ አመሰግናለሁ እናንተንም እንኳን አደረሳችሁ በድጋሜ መልካም በዓል ይሁንላችሁ እግዚአብሔር ያክብርልኝ ተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ልዩ የጥምቀት በዓል አከባበራችን በሆተ ጥበብ የቴሌቪዥን መርሃ ግብራችን ነው እንግዲህ በጉዟችን ሁሉ የምናገኛቸውን አባቶች ወንድሞች እህቶች ሐሳባቸውን የጥምቀት በዓሉን እንዲያካፍሉን እየጋበዝን በመካከለ ደግሞ ቀሲስ ይገኛሉ ቀሲስ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሰዎት አሜን እንኳን አብሮ አደረሰን ሁላችሁንም ይሄንን መርሃ ግብር የምትከታተሉ በሙሉ እንኳን አብሮ አደረሰን ሁላችሁንም እንኳን አደረሳችሁ አመሰግናለሁ እንግዲህ እዚህ የጥምቀት በዓል ላይ ነው የምንገኘውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት ለምእመኑ ምን አይነት አመለካከት አለው እርሶም ከቅድስት ቤተክርስቲያናችን አስተምሮ ጋር አያይዘው ጥምቀት ምን እንደሚመስል ዘንድሮ 2016 የጥምቀት በዓል ምን እንደሚመስል በጣም ጥሩ ምክንያቱም ያው ትክክለኛ ጥሩ ጥያቄ ነው በመጀመሪያ ደረጃ ይሄ በዓለ ጥምቀት
ጥምቀተ ክርስቶስን ጥምቀተ ክርስቶስን ምናስብበት በረከት የምናገኝበት አሁን ወጥተን የምንጠመቀው ያው የህብረቱ ጥምቀት ማለቴ ነው። በዚህ ላይ ልጅነት ጥምቀትም ይጠመቃሉ ይታወቃል፣ ግን የበረከት ጥምቀት ነው ይሄ ጥምቀት። ስለዚህ ይህን ጥምቀት ይህ ባለ ጥምቀት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሌሎቹ የሚለያት የክርስቶስን ልደት በዓል ታከብራለች፣ የክርስቶስን የግዝረት በዓል ታከብራለች፣ የክርስቶስን በዓለ ጥምቀት ታከብራለች፣ ስቅለቱን ታከብራለች። ስቅለቱ ራሱ የድህነታችን ስለሆነ ማለት ነው፣ ዋጋ የምናገኝበት ስለሆነ ትንሣኤውን ታከብራለች። ቃና ዘገሊላ ብላ ውሃን ወደ ወይን ጠጅ የቀየረበትን በግልጽ ተአምር የፈጸመበትን በዓል ታከብራለች። የቅዱሳንንና ቅድስና የባህሪ ገንዘቡ የሆነ የክርስቶስን በዓል ታከብራለች። እንግዲህ ከዛ ውስጥ አንዱ ይሄ በዓል ነው፣ እንግዲህ በዓለ ጥምቀት ነው። በበዓለ ጥምቀት በጣም ለውጥ አለ። አሁን ወጣቱ እኮ በአብዛኛው እየተለወጠ ነው፣ ወደ መንፈሳዊ ነገር እየመጣ ነው። ይበልጥ ደግሞ ቢበረታ ከዚህም በላይ ደግሞ እናደርጋለን እኮ አይደለም? በመሰንቆ በበገና በእምቢልታ የታጀበ አገልግሎት። አሁን ብዙውን ጊዜ ምንድን ነው በዓለ ጥምቀት የሞቅታ በዓል አይደለም ማለት። ያው በዓላቱ በሙሉ መቼስ የደስታ ናቸው። ደስታ ማለት ግን ሞቅታ ከሚለው ጋር ትንሽ እንዳይምታታ ማስገንዘብ እወዳለሁኝ። ረጋ ብሎ ይባቤ መላእክትን፣ ማህሌተ መላእክትን፣ ማህሌተ ቅዱሳን፣ ማህሌተ ያሬድን እሱን ነው እኛ ብዙውን ጊዜ አሁን እኔም የቤተ ክርስቲያን ልጅ እንደመሆኔ የማህበሩን መዝሙር ክፍል አገልግሎት በጣም ነው የማመሰግነው። ደስ የሚለኝ እንደው አደንቀዋለሁ እንዳለ ወደ ዓለማዊ ይሄድብኛል። እግዚአብሔር ይስጥልኝ፣ ለማመስገን ነው የምፈልገው። ምክንያቱም ምንድን ነው የፈለገ ነገር ብትፈልጊ ዝላይ አታገኝም፣ የማህበሩ የመዝሙር አገልግሎት ውስጥ ማለት ነው። ዝላይ አይገኝም። ለምን? አይፈቀድም፣ አይፈቀድም። ይባቤ ነው፣ ዝማሜ ነው ያለው። እንቅስቃሴው ራሱ ወረቡ ራሱ የቅዱስ ያሬድ ነው። የቅዱስ ያሬድ ማለት ደግሞ የመላእክት ማለት እሱ ነው ያለው። ይሄንን ብዙ ሰው ለውጥ አለው እኮ ከበፊቱ ሆም እያለ የሚጨፍረው አሁን ቢያንስ ማለት ነው ጨፈረውን ባይቀይረውም ቃለ እግዚአብሔር ወደ ማድረግ ትንሽ ትንሽ መልክ አለው። እየሄደ ወደ ቅዱስ ያሬድ ይመጣል። እንዲመጣ ደግሞ እግዚአብሔር ይፍቀድልን። መልካም ቀሲስ፣ እጅግ ሰፊ ማብራሪያ ነው የሰጡኝ። ለሰጡኝ ማብራሪያና ምላሽ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ በአማርኛም በኦሮምኛም ይቻላል። በጣም አመሰግናለሁ። መርሃ ግብሩ በእውነት ይሄ በጣም ይቀጥል፣ እንደው የማህበሩን መዝሙር ክፍል ደግሞ እጅግ ደግሞ ያበርታልን፣ ያጠንክርልን። ብዙ ለውጥ ይመጣል። በነገራችን ላይ ከጥግ እስከ ጥግ በአሁን ሰዓት በገናን ይዞ ማይዘምር የለም፣ መሰንቆ እየገዘገዘ ማይዘምር የለም፣ እንቢልታ እየተጠቀመ ማይዘምር የለም። ታቦትን ያጅባል፣ ትውልዱ እየገባው ነው። ድሮ እኮ የማህበሩ መዘምራን ብቻ ነበሩ። አሁን አገልግሎቱም የሚዲያውም አገልግሎት ጥቅሙ አንዱ ይሄ ነው። ጥግ እስከ ጥግ እንደዚህ አይነት አገልግሎት እንዲኖር ስላደረገ መዝሙር ክፍሉንም በጣም አመሰግናለሁ። ማህበሩንም ደግሞ ከክፉ ይሰውርልን፣ ይጠብቅልን፣ አጽራረ ቤተ ክርስቲያንን ያስታግስልን። ኤጋ ሰገንታ ከነረት ወሪ እርማቻ ቱርተኒስ አማስ እርማቻ ይርተን አከስመስ ሰገንታ ከነ ወሪ ደገፈቻ ይርተን በጋያን አያና ያደኖ ጩጳ ጎፍታቲን በገነጋን ሲኒንገየቹን በርባዳ አያን ኩን አያና ነጋ አያነ ሚልኪ አያነ ወልጃለላ ወሊፍ ቁቀማ ኑሃ ታስሱ አያነ ከነትካ ጋፍ አያነ ከነ አያኔ ፈኑ አያን ኩን አያነ ቁልቁልማ ተኡሳ ሁበኔ ኦጂወኒ ዋቀዮን ጃለን ኔራ ፈጋቹ አከቀምኑሞ ያደቺሱ በቺሱን በርባዳ ዋቀዮፍ ገለን ያተው ሆራቡላ ባየ ባየ ገለቱዋ ና ክብራን የመርሃ ግብራችን ተከታታዮች ተከታተሉት የቆያችሁ ልዩ የሆት ጥበብ መርሃ ግብራችን ነበር። ከትናንትና ሁለት ከከተራ ጀምሮ እስከ ዛሬ ከበዓሉ ድረስ ያለውን ድባቡን የበዓሉን ሁኔታ ምን ይመስል እንደነበር ወደ እናንተ ስናደርስ እናስቃኛችሁ ቆይተናል።
ባገኘናቸውም የበዓል ታዳሚዎች እናቶች አባቶች እንዲሁም ወጣቶች የበዓል ምልከታቸው ምን ይመስል እንደነበረ ከሃይማኖታዊ ትውፊቱ አንጻር ያላቸውን አካፍለውናል አጋርተውናል እናንተም በዚህ ደግሞ ባገኛችሁት የበዓል ቆይታችን እጅግ አስተማሪ ነገሮችን ወደ እናንተ እንደወሰዳችሁ እጅግ ባለሙሉ ተስፋ ነኝ ሆተ ጥበብ የቴሌቪዥን መራግብራችን ሳምንታዊ መራግብራችን ነው ያላችሁን ሐሳብ አስተያየቶቻችሁን ከስር በሚታገኙአቸው አድራሻዎቻችን ልታደርሱን ትችላላችሁ እንዲሁም ዜማ ወጥበብ የተሰኘ የዩቲዩብ ቻናል አለን የተለያዩ መዝሙራት የቋንቋ መዝሙራት እንዲሁም የኪነ ጥበብ ስራዎች ሁሉ ወደ እናንተ የሚደርሱበት ነው ይሄን ላይክ ሼር ሰብስክራይብ በማድረግ ቤተሰብ ሁኑ ከስር በሚታገኙአቸው አድራሻዎቻችን ሐሳብ አስተያየታችሁን ስጡ ስለነበረን ቆይታ እጅግ አድርገን እናመሰግናለን ተረፈ በዓሉ የሰላም የጤና እንዲሆንላችሁ ተመኘን እስከ ሳምንት ቸር እንሰንብት መልካም በዓል